بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وصحبه أجمعين. أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. أحبتي في الله، إن شاء الله تعالى شير شير أدرقو سي إن شاء الله نتواو سالن تنش شير أدرقو يقباتشو شير أدرقو سكي إن شاء الله زاري رأساتشن من دنو الله موددنا نبينا عليه الصلاة والسلام مودد بمن لا يتمسارتنا الله نودان لو مالت من دنو نبينا عليه الصلاة والسلام ودان لو مالت من دنو بزفن بچفراء بتمتام بكوفيا ولا تقوار أي مهنا اللبت. طيب الله سبحانه وتعالى يا أيها الذين آمنوا لا تقدموا بين يدي الله ورسوله لا تقدموا مالت من دنو كالله سبحانه وتعالى تزاز كقرآن كنبي عليه الصلاة والسلام حديث كنبي عليه الصلاة والسلام تزاز من نقرأ تسكدون الله سبحانه وتعالى يعززهن فزمنه الله سبحانه وتعالى يكلكلهن تكلكلنه نبي عليه الصلاة والسلام يعززهن سرانه نبي عليه الصلاة والسلام يكلكلهن تكلكلنه لا تقدموا بين يدي الله ورسوله أتسقدم تبلال ديناتشن مچا وچا يهون يالو يمانم وطاتي إيه وطا يمي فنچبت بنيو دكمتنو نبي عليه الصلاة والسلام بمانم وطاتي بمانم كافر يمي سدبوت بنيو دكمتنو مكنياتهم نحنا قدمنا من قال الله وقال الرسول لغتنا قوانقواتشن الناس قدمنا زراتشن الناس قدمنا سميتاتشن الناس قدمنا لسميتاتشن عداري هوننا سميتاتشن انو مننا ملكو الله نايد انو مننا ملكو شخصياتشن انو مننا ملكو الله نايد انو مننا ملكو الله من بلال أيدل لم يمنلو يهونة سراس النسراء يهونة تكبر سن تكبر ماذا قال الله سبحانه وتعالى ماذا قال الرسول عليه الصلاة والسلام على هذا العمل على هذا كلامي الله من بلال بزي بسراء لي الله من بلال بمسراء وسراء لي الله سبحانه وتعالى بقرآن عزونيال كالكنونيال الكالكالن نبي عليه الصلاة والسلام بزي بمناقر ونقر لي بزي بمادر ونقر لي من بلوال يا نبي عليه الصلاة والسلام وديتا يا الله وديتا مقلزو الأمر والنهينو الله يكلكل انست كلكلنو الله يعزز انست سرانو أنت يا الله باري مونن متارقا قدو نبينا عليه الصلاة والسلام مودهم متوقعوا نبي عليه الصلاة والسلام يعززون السران نبي عليه الصلاة والسلام يكلكلهن ست كلكلنو يا قال هنا أنت الله ودا جيد لهم أنت أداء الله لك الله يعززن قال سرك نبي عليه الصلاة والسلام يعززون قال سرك الله يكلكلن قال تكلكلك نبي عليه الصلاة والسلام يكلكلن قال تكلكلك أنت الله نودع له بترنقوان كذابنك أنت الله نودع له نقوان بتي كذابنش نبينا عليه الصلاة والسلام ودع له بترنقوان كذابنك أنت متعمل كو أنت متودو سميت النوم يونو مالتهم مكنياتهم أنت مجمّر يا ستتخلق مجمّر يا ستتفتر الله سبحانه وتعالى يستك أمانة الله يا أمانة من دنو يا موثق من دنو توحيد
አላህ ሱብሃነሁ ወተዓላን በብቸኝነት እንድታመልክ ነው። አላህ ሱብሃነሁ ወተዓላን ከነፍስህ በላይ እንድትወደው ነው። አላህ ሱብሃነሁ ወተዓላን ከገንዘብህ በላይ፣ ከስሜትህ በላይ፣ ከልጆችህ በላይ፣ ከአባትህ በላይ ልትወድ ነው። ይሄ ደግሞ መውደድህ ምንድን ነው የሚያሳየው? አንደኛ አላህ ሱብሃነሁ ወተዓላን በብቸኝነት ማምለክ ነው። وقضى ربك الا تعبدوا الا اياه وبالوالدين احسانا الا تعبدوا الا اياه وما خلقت الجن والانس الا ليعبدون الله سبحانه وتعالى جننم سونم يفطروا وسل يملكوت نو ሁለት ነገሮች አንድ ላይ አይቀመጡም። ሁለት ነገሮች አንድ ላይ አይሄዱም። حب الله وحب المشركين وحب الله وحب أداء الله لا يتجامعان ضد الكفر والتوحيد كفرنا توحيد الله مودتنا يا الله انت طلعتوش مودت بفصم عند لا هدم الله انم يود سو الله انم يود سو يا الله انت طلعتوش طلعت ادرو يزال الله انم يود سو الله ميطلعون نغير يطلعن الله سبحانه وتعالى كفرنا يودم الله سبحانه وتعالى كافروچنا يودم الله سبحانه وتعالى ظلمنا يودم الله سبحانه وتعالى زرنيوچنا يوداچوم الله سبحانه وتعالى توحيد يللاچون سوت مشريكوچن ايوداچوم الله نودالو يالك يا الله وداجنني يالك انت شرك لا تچمالقالك انت الله طلاتوش ጋር ወዳጅነ ይትላልክ انت ቋንቋ አንተ አመልካለክ انت ስሜት አንተ አመልካለክ አይነ حب الله ሁለት ነገር እኮ አንድ ላይ አይቀመጥም። ኩፍርና ተውሂድ እኮ አንድ ላይ አይቀመጡም። ቢድዓና ሱና እኮ አንድ ላይ አይቀመጡም። እንዴት ነው ያላህ ሱብሃነሁ ወተዓላ ውዴታ አለኝ የምትለው? እንዴት ነው የነብዩ አለይሂ ሰላቱ ወሰለም ውዴት አለ የምትለው? የነብዩ አለይሂ ሰላቱ ወሰለም ውዴታ ቢኖርህ እኮ ነብዩ አለይሂ ሰላቱ ወሰለም ሙህር ናቸው፣ ሽርክ የለባቸው። ነብዩ አለይሂ ሰላቱ ወሰለም በደልን አይወዱም። ነብዩ አለይሂ ሰላቱ ወሰለም ሰዎች አላግባብ እንዲበደሉ እንዲገደሉ አይወዱም። ነብዩ አለይሂ ሰላቱ ወሰለም ዘረኝነትን ጥምብናት ብለው ነው ያሉት። ነብዩ አለይሂ ሰላቱ ወሰለም የሰው ልጆችን እኩል አድርገው ነው የሚያዩት። በቋንቋ በዘር አይመስሉ። የነብዩ አለይሂ ሰላቱ ወሰለም አንተ ውዴታ ካለት የሳቸውን አራያ ነው የምትከተለው። ባነጋገርህም ባለባበስህም ባካሄድህም በማንኛውም እንቅስቃሴህ ቀውለን ወፊዕለን በንግግርም በተግባርም የነብዩ አለይሂ ሰላቱ ወሰለምን አራያ ነው የምትከተለው። የነብዩ አለይሂ ሰላቱ ወሰለም ሙሐባ በነሽዳ ነው የሚገለጠው፣ በዘፈን ነው የሚገለጠው። ነብዩን ወድሃለሁ ፊዳከ አቢ ወኡሚ ያ ረሱላህ በማለት ነው የሚገለጠው። ወላሂ አልዓዚም አይደለም። የነብዩ አለይሂ ሰላቱ ወሰለም የሚገነጸው በተግባር ነው። ሙታባዓ ነው፣ መከተል ነው። قل ان كنتم تحبون الله فاتبعوني يحببكم الله ተከተሉኝ ያሉት። ያላህ ጥላቶች፣ የመለክተኛው ጥላቶች፣ አንተ የነሱን ፈለግ በመከተልክ የነማን የካፊሮችን ፈለግ በመከተልክ አንተ አላህን ያሰደብክ ነው። አንቺ አላህን ያሰደብሽ ነው። የመልክተኛውን አለይሂ ሰላቱ ወሰለም ፈለግ አለመከተልክ አንተ መልክተኛውን ያሰደብክ ነው። አንተ መልክተኛውን ያዘለፍክ ነው። አንቺ መልክተኛውን ያዘለፍሽ ያሰደብሽ ነው። አላህ ሱብሃነሁ ወተዓላ በቁርአን ቀጥ ብለክ ይብሏል። እስተቂም ከማ ኡሚርት እንደታዘዝክ ቀጥ ብለህ ሂድ። ለምትሰራው አቂዳህን ምንድነው አቂዳዬ?
عقيده امنتي مندنو مزنو بمن بالكتاب والسنه بالقران انا بحديث مزنك يعني عقيده تككل نو ايدلم سميت انسات تكتل فلاغوت انسات تكتل قال الله انا قال الرسول لاي عقيدهن ممزن علب يعني غزي الله وديتا يمطال سراهن دغمو مزنو بكلام الله بقال رسول الله بحديث رسول الله مزنو سراهن يعني غزي انت الله مودهن تاوقوالك نغغرهن مزنو بقال الله وقال الرسول عليه الصلاه والسلام يعني غزي انت تككلني الله مودهن نبينا عليه الصلاه والسلام مودهن تاغنيوالك مكنياتهم تككلني حب الله قالك تككلني حب الرسول قالك الله ميطالون تطالالك اعتقادا قولا وفعلا تككلني يا رسول عليه الصلاه والسلام وديتها قالك عقيده انت مزنوالك نبيو ميطالوتن شرك تطالوالك نبيو عليه الصلاه والسلام ميطالوتن نغغر مطفو نغغر تطالوالك نبيو عليه الصلاه والسلام يالسروتن سرا مطفو سرا تطالالك يعني غزي انت نبيون عليه الصلاه والسلام تودالك إما كان واتك إني الله وداجنني إني نبي وداجنني بمالت بتشاري نبي عليه الصلاة والسلام وداج الله وداج التورات تجلي وداج مجمر راس نطيق إني كود دين الإسلام لمسجد إني سببني مكنياتهم قال حبيبنا صلى الله عليه وسلم لتتبعن سننا من كان قبلكم حظ القدوة بالقدوة ينسوا فلك تكتل على تشوالا زاري لا يسكي وندموتشي تيك توك لا يقبتاتشو تملكتو سيتو تشيتو تشاتشنن زاري لا يسي تملكتو تيك توك لا مسلم نن يميلو يمي ادركم تملكت زاري لا ميديا لا يسي سيتو تشاتشنن مسلم نن يميلو سيت هتو تشاتشن تملكت واتشو نزا نبيون عن ودالن يميلو نزا الله ان ودالن يميلو يا الله وداجنا نميلو تنوكو متواتشو كافر وشن عدلم اداء الله عدلم الذين ينتسبون الى الاسلام الذين ينتسبون الى دين رسول الله صلى الله عليه وسلم وندوتشنم سيتوتشنم تملكت واتشو نجر قلنا سو مسلم نني لالو نجر قلنا سو يا نبي وداج نني لالو بنبي عليه الصلاة والسلام تقاراني من قد يهدو يكافر وشن من قد يتكتلو كفرا شركا يتقبرو بكفر لاي بشرك لاي يتنكباللو بكبر لاي يتنكباللو يا نبي عليه الصلاة والسلام وداجنا في ذاك أبي وأمي يا رسول الله لالو وهم كذابون وشتاموش ناتشو نبيه عليه الصلاة والسلام أشرف الخلق موحد موحد ناتشو شرك السرم نبيه عليه الصلاة والسلام كفر نتقلالو نبيه عليه الصلاة والسلام تقلال تعم سيت نتقلالو زاري لاي سيتو جهتو جاچين تقلال تو تيك توك لاي زاري لاي هتو جاچين تقلال تو ديناتشو لكو يكافر وچن سنة حي يادرقونا لو بفيسبوك بميديا لاي نگر جن النسو ينتسيبونا إلى الإسلام بالنزي سووش نوكو دين الإسلام يتسدى بيالو أنت أنشي أني دين الإسلام انكسر أوكن دين الإسلام علامة أكبر أجن يا نبينا عليه الصلاة والسلام فلق على مكة أجن لزيه لدين مسدب لزيه لنبيه عليه الصلاة والسلام مسدب سبب اندهون تاوقع لهنا أو سبب مكنياتهم إن ينسو سر بمجمع لك أجن إيان دان نونكس القاسي أتشنكو بتم لكتوت يكافر وشوف فلق يتكتن إيان دان دو انكس القاسي أتشن عاقيد أتشن سايكر مزنو تسي مزنو تياغر أتشن مهابر أسف إيان دان دوك أبرام لكنو إيان دان دوك أنام لكنو إيان دان دو قسام لكنو
ሴቶቻችን ተገላልጠው ነው የሚሄዱት። ሴቶቻችን ወንድ ጋር ሲገሻለጡ ነው የምታዋቸው። ሴቶቻችን አጅነቢ ወንድ ጋር ሲጀናጀኑ ነው የምታዋቸው። ሴቶቻችን በቲክቶክ ላይ ወጥተው ፋጡማ ከድጃ ሀያት ፋጡማ ምናምን እየተባሉ ዲናቸውን ሲያሰድቡ ነው የሚውሉት። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም እንዴት አይሰደቡም? ነቢዩ ዓለይሂ ሰላቱ ወሰላም እኮ ፊዳ ከአቢ ወኡሚ ያ ረሱላላህ የሚሉላቸው ሰሓቦች ማለት ነው። ሰሓቦች እኮ እክታሩ አልእስላም ወረሱል ሰለላሁ ዓለይሂ ወሰለም ሚን ቢላድህም ወማሊህም ወቀቢለትህም። ነቢዩን ዓለይሂ ሰላቱ ወሰላም መርጠው እኮ ነው እኔ ልቀደም ከርሶ ያ ረሱላላህ፣ እኔ ለርሶ ልሙት፣ የርሶ ውዴታ ከእናቴም ከአባቴም ይበልጣል ልሰዋለት ያሉት እኮ በተግባር ነው። እስከ ሐበሻ ድረስ ተሰደዋል እኮ ንብረታቸውን ጥለው፣ ልጆቻቸውን ጥለው፣ ሀብታቸውን ጥለው እስከ መዲና ድረስ ተሰደዋል እኮ ንብረታቸውን ጥለው፣ ሀብታቸውን ጥለው፣ ቀቢላቸውን ጎሳቸውን ጥለው ሰይፍ እኮ ተማዘዋል ከወንድሞቻቸው ጋር፣ ከአባቶቻቸው ጋር፣ ከአጎቶቻቸው ጋር፣ ከወንድሞቻቸው ጋር ለማ ሲባል ሊላሂ ሱብሓነሁ ወተዓላ ሊሑብላሂ ወሊሑብ ረሱሊላህ ዓለይሂ ሰላቱ ወሰላም። እንደዚህ ነበር እኮ ረሱሉን የሚወዷቸው። እንዴ አንተ ረሱሉን እወዳለሁ አላህን እወዳለሁ ትላለህ እንዴ? ካፊር ጋር እየተጨማለክ አንተ፣ ስለ ቋንቋህ እየተቆረቆርክ አንተ፣ ስለ ዘርህ እየተቆረቆርክ አንተ፣ የካፊሮችን አንቺ የካፊሮችን ሱና እየተገበርሽ እነሱን እየተከተልክ የነብዩ ወዳጅ ነኝ ትላለህ እንዴ? አታፍርም? የነብዩ ወዳጅ ነኝ ትላለህ እንዴ? አንተ ሽርክ ላይ እየተጨማለክ የነብዩ ወዳጅ ነኝ ትላለህ እንዴ? አንተ ቀን እያመለክ አታፍርም? ላ ተስተሒ ሚን አላህ ወላ ተስተሒ ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም የውመል ቂያማ። የውመል ቂያማ ረሱልን ስታያቸው እኔ እኮ የእርስዎ ተከታይ ነኝ ስትላቸው ታፍራለክ። ምክንያቱም ነቢዩ ዐለይሂ ሰላቱ ወሰላም እኔን የሚወድ ሰው የእኔን ፈለግ ይከተል ነው ያለው። ዐለይኩም ቢሱነቲ ወሱነቲ አልኹለፋኢ አራሺዲን አልመህዲይን አዱ ቢነዋጅዝ ያሉ ነክሳችሁ ያዙ አሉ የእኔን ሱና። ታዲያ የረሱል ሱና ነው እንዴ ካፊሮች ጋር መላላስ? የረሱል ሱና ነው እንዴ አላህ ጥላቶች ጋር መላላስ? ላ ተተኺዙ ዐድዊ ወዐድወኩም አውልያ፣ አትያዙ የኔን ጥላቶች፣ እራቋቸው የአላህን ጥላቶች። ኢተቢዑኒ ወላ ተብተዲዑ፣ እኔን ተከተሉ ቢድዓ አትስሩ። ወላ ቱሽሪኩ ቢላሂ ሸይአ፣ በአላህ ላይ አታጋሩ። ይሄ እኮ የነቢዩ መልእክት አለባበስህን መዝ ነው፣ አቂዳህን መዝ ነው፣ አለባበስህን መዝ ነው፣ አነጋገርህን መዝ ነው። በነቢዩ ዓለይሂ ሰላቱ ወሰላም እርምጃ ተራመድ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ የእኛ ሞዴል እኮ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ሐቢቢ የእኛ ሞዴል እኮ ሐቢቡና ናቸው። ያን ጊዜ ረሱልን ትወዳለት፣ ያን ጊዜ አላህን ታስከብራለት፣ ያን ጊዜ ዲን አልእስላምን ታስከብራለት፣ ያን ጊዜ አላህ መልእክተኛን ታስከብራለት። አንተ ቀጥ ለጥ ስትል ቢልኪታብ ወሱና ህይወትህ በሙሉ ነቢዩ ዓለይሂ ሰላቱ ወሰላም የቀራቸው ነገር የለም። አንድ ነገር የቀራቸው መልካም ነገር የለም ለኡመታቸው ያመላከቱት ቢሆን እንጂ አበደን። መጥፎ ነገር የለም ነቢዩ ዓለይሂ ሰላቱ ወሰላም ለኡመታቸው ያስጠነቀቁ ቢሆን እንጂ። ታዲያ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ምላስ ላይ ነው እንዴ? ተግባር አይፈልግም? አንተ እኮ ስሜትህን እየተከተልክ እኮ ነው። አላህ ሱብሓነሁ ወተዓላ ስሜት አምላኪዎችን ምንድን ነው ያላቸው? ስሜት አምላኪዎችን እኮ አፈራአይቱም መን ተኸዘ ኢላሃሁ ሀዋሁ ወአበለሁ ላሁ ዓላ ዕልምን ወኸተመ ዓላ ሰምዕህ ወቀልብህ ወጀዐለ ዓላ በሰርህ ቅሻወቱን ፈመን ህተዳ ምን ባዕድ ላህ አፈላ ተዘከሩናል። አያሃቸውን? ተመለከትካቸውን? እነዛን ስሜታቸውን አምላክ አድርገው የያዙ
አላህ የሚለው ሌላ ነብዩ አስተማሩት ሌላ ነብዩ የሚሉት ሌላ አንተም የምትሄደው በስሜትህ ተመርተክ ስሜትህን ባታመልክማ በቁርአንና በሐዲስ በነብዩ አለይሂ ሰላሁ ሰላም አስተምሮ ተገድበህ ትሄድ ነበር ተገድበሽ ትሄጂ ነበር እነዛ ስሜታቸውን የሚያመልኩ ሰዎች من اتخذ إلهه هوا أملاكنا در ويا زمان النو الله نايد اللهم سميت النو زرن ينو زرن ينت النو ميسبكو موديل نو ميكتات تلو مسلم نو جام باي قررت آل من إلال كذب هلا هن النو يسو طريقو شرك ينو شرك نو ميسرو الله يالون ولا تشركوا بالله شيء يالون أي سرابت እሱ ሚሰራው ሽርኩን ነው አደለሁ الله على علم ከተከክለኛው መንገድ መጀመሪያው ነው الله سبحانه وتعالى ያጠመመው ነው የሰውዬ وختم على قلبه ልቡ ታትሞበታል خير ነገር ምንም ነገር አይሰማም وختم على سمعه ايه جورو ملكام نغير ايسمام وقلبه مكنياتو ميه لبو راسو ملكام نغير ود ملكام غودانا اهدم ود شر ود مطفو انجي عينم وجعل على بصره غشاوه عينو راسو ملكام نغير ايملكتم شر نو ميملكتو ايه ولا مندنو ስሜትን ማምለክ ስሜት ማምለክ ማለት ምንድን ነው እኔ ዘረኛ ነኝ እኔ ቋንቋዬን ነው የምወደው ስለ ቋንቋዬ ነው የምሰብከው ዘረኛ ነኝ ስለ ዘረኝነት ነው የምሰብከው ሽርከኛ ነኝ ወደ ሽርክ ነው የምጣረው የፈለገ ነገር ቢሆን ሽርክ ተሰራ አያጅበኝም ካላህ ሌላ ተጠራ አያጅበኝም እኔ ብቻ የኔ ፍላጎት ይሳካል ችግር ስሜት አመላክዎች ማለት እንደዚህ ናቸው የፈለገ አላህ ላይ ይታመጽ የነሱ ቋንቋ ብቻ ይወደስ የፈለገ ነገር ይሁን ሽርክ አላህ ላይ ይታመጽ ነብዩ ይሰደቡ ምንም ይባል አያጅው እሱ ምንድነው ይፈልገው ዘሩን ብቻ ከፍ ከፍ ማድረግ ስሜቱ ይሄ ነው ማን ይተባ ሀዋሁ የተባለው ምንድነው ስሜቱን የሚከተል ስሜቱን የሚያመልክ ስሜቱን አምላክ ያድርጎ ያዘ ሰው ምንድነው? ስለ አላህ Subhanahu Wa Ta'ala መብት الناس ለነብዩ አለይሂ ሰላሁ ሰላም መብት አይደለም የሚጨነቅ እንደምንም ተጣጥሮ እሱ ወይም ደግሞ የሚወደስበት የሚሞገስበት የበላይ ተደርጎ የሚታይበት እሱ ሰዎች የሚያከብሩበትን ጠሪቃ ይፈልጋል ዘሩን የሚወደስበትን ጠሪቃ ይፈልጋል እሱ ጥቅም የሚያገኝ ጥቅም ፈላጊ ከሆነ ጥቅሙን የሚያገኝበትን ጠሪቃ ይፈልጋል ዲን አልኢስላም ላይ ዋናው ላይ አልኪታብ ወሱና ላይ እሱ ቁባ የለው ስሜት ማምለክ ማለት ይሄ ነው ዛሬ ላይ እኛ እኮ ስሜታችንን ማምለካችን ለስሜታችን አዳሪ መሆናችን ምንድነው ከዲን አልኢስላም ከተፈጠርንለት አላማ ከተፈጠርንለት ግብ ዘራችንን አስበልጠን ስናይ ነው ቋንቋችንን አስበልጠን ስናይ ነው ስሜት ማምለክ ማለት ይሄው ነው وما خلقت الجن والانس الا ليعبدون የሰው ልጅ የፈጠርኩት አጋንንትን የፈጠርኩት እኔም ለብቻ ሊያምን ሊያመልከኝ ነው አምልኮትን ለኔ ሊሰጥ ነው አይ እንደናል አቡልሃብና እንደና አቡጀህል አይ አምልኮት ለአላህ ብቻ ይገባል ለሸከገለም ይገባል ብለው የሚሉትን ሰዎች አለመናገር ስሜትን ማምለክ ነው እነሱን ይሄ ተግባራቹ ትክክል አይደለም ሽርክ ነው ብሎ አለመናገር ስሜትን ማምለክ ነው ጥቅምን ማምለክ ነው አገራችን ላይ ምን ነው ይሄን ነው አገራችን ላይ ሙስሊም ነን የሚሉ ሰዎች ብዙ አሉ አላህ ላይ ሲታመጽ አላህ ላይ ሽርክ ሲሰራ ከአላህ ከነብዩ አለይሂ ሰላቱ ሰላም ካመጡት ዲን ውጭ ሌላ ዲን ሲፈጠር ሌላ ዲን ሲሰራ የሰው ልጅ ሌላ ተግባር ሲተገብር
ዑለማ የተባለው አማኝ የተባለው ሰውዬ አይናገርም። ለምን? ስሜት አምላኪ ነው። እንዳውም እዛ ሽርኩ ቦታ ሄደው ምን እንርዳችሁ? ከኛ ከወንድሞቻችሁ ምን ትፈልጋላችሁ? ምን እንርዳችሁ? ምን እናድርግላችሁ? አንድ ነን እኛ፣ ምንም የሚለየን ነገር የለም። ሽርክ ሲሰራ እያየሁ፣ ኩፍር ሲሰራ እያየሁ፣ ከአላህ ስብሓነሁ ወተዓላ ውጭ ሲጣራ እያየሁ፣ ለአላህ ስብሓነሁ ወተዓላ አይደለም አምልኮቱ፣ ለፍጡር ነው፣ ለቀብር ነው፣ ለተለያዩ ቁሶች ነው። ያንን ሲሰራ እያየሁ ለስሜቱ ሲል ለፍላጎቱ ሲል ክብሩ እንዳይነካ እንዳይሰደብ ሰዎች እንዳይጠሉት ጥቅሙ እንዳይቀርበት ሐቅን ከመናገር የሚዘጋ ሰው አለ። ወዳዳችሁም ጠላችሁም አገራችን ዛሬ ላይ ስሜቱን የሚያመልክ በሽርክ አይኑ የታወረ በስሜት አይኑ የታወረ በጥቅም አይኑ የታወረ ሐቅን እያዩ የማይናገሩ ሐቅን እያወቁ እንዳላወቁ የሚሆኑ አሉ፣ በሺ የሚቆጠሩ። እነሱ ምን ይላሉ? አላህ እንወዳለን ይላሉ። ምን ይላሉ? መልእክተኛው እንወዳለን ይላሉ። አላህን መውደድ ማለት ምንድን ነው? አላህ ሱብሓነሁ ወተዓላ መውደድ የአላህ ሱብሓነሁ ወተዓላን ትእዛዝ መተግበር ነው። ምን ባብ አውላ ተውሂድ አልኡሉሂያ አለዚ አርሰለ ላሁ ስብሓነሁ ወተዓላ ጀሚዐ ሩሱል ሊአጅሊሃ። ተውሂድ ልዒባዳ ተውሂድ ልዒባዳን አላህ በብቸኝነት መመለክ አለበት የሚለውን ባንዲራ ይዞ መጓዝ ዋጅብ ነው። ያ ካልሆነ አንተ የአላህ ወዳጅ አይደለህም። ምክንያቱም ተውሂድ ሩብያ ከዛ በፊትም እና አቡ ጀህልም እየሰሩበት ነበር። እና አቡ ለሀብ እየሰሩበት ነበር። ሙሽሪኩል ዓረብ እየሰራበት ነበር። ካፊሮችም በዛሬ ዘመን ያሉ ካፊሮች በተውሂድ ሩብያ ላይ ጥል የለን። ዋናው መሰረቱ ምን ላይ ነው? ተውሂድ ልዒባዳ ዒባዳ አምልኮት ለአላህ መሆን አለበት። ኢና ላህ ላ የግፊሩ አንዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ ሽርክን አልምርም ብሏል። ቃጥባሪ ላይ ሄደ አትንከባለል፣ መሳል ቀብር ላይ ሄደ አትንከባለል፣ ንጉስ ቀብር ላይ ሄደ አትንከባለል፣ አጊሱና ሸክፉላን አትበል። ይሄንን ብለህ መናገር ዛሬ ታፍራለህ። ነገር ግን አንተ የአላህ ወዳጅ ነኝ ትላለህ። ነቢዩ አለይሂ ሰላቱ ወሰላም 13 ዓመት ሙሉ ቁሉ ላኢላሃ ኢላላህ ቱፍሊሑን ያሉበትን ትረሳና አትናገርም። ድሬ ሸከና ሁሴን ይመለካል፣ አናጅና ይመለካል፣ ቃጥባሪ ይመለካል። አንተ የረሱል ወዳጅ ነኝ አና ሑቡ ረሱልላህ ትላለህ። ሑቡ ረሱልላህም አይደለም አንተ፣ አዳኡ ረሱልላህ ነህ። አይነካት አንተማ የረሱል ጥላት ነህ። አላህ ላይ ሲታመጽ እያየ ቀብር ሲመለክ እያየ ወንድሞቼ እህቶቼ ትላቸዋለህ። እነዚህን ካፊሮች እነዚህን ሙሽሪኮች ወለው ካነ አቡክ ወለው ካነ ኡመክ አንተ ለይሰ ምን አውሊያ አላህ ያንተ አውሊያ ያላህ ወዳጅ አይደለም። አላ አውሊያ አላህ ላ ኸውፉን ዓለይህም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። ያላህ ውዴታ በዚህ ነው የሚመዘነው? በስም ነው ወይ አንተ ሙስሊም መሆንህ የሚመዘነው? መሐመድ አህመድ ሰዒድ ሐሰን በመሆን ነው ወይ እስልምና የሚመዘነው? አገራችን ላይ እኮ መሐመድ አህመድ ሰዒድ ምናምን ሆኖ ሙሽሪክ ሞልቶ፣ አገራችን ላይ እኮ ሰዒድ ፋጡማ ከድጃ ሀያት ሙስሊም ናቸው። ነገር ግን እነሱ ሙሽሪኮች ናቸው። ከነ አቡ ጀህል የተሻሉ አይደሉም። ከአቡ ለሀብ የተሻለ አይደሉም። ነገር ግን አላህ እንወዳለን ይላሉ። ነገር ግን መልእክተኛው እንወዳለን ይላሉ። አይነ ልዕቁል እስኪ ሀገራችን ላይ ተመልከት። ሲ ቤተሰቦችን ተመልካታቸው። የነ አቡ ለሀብን ስራ፣ የነ አቡ ጀህልን ስራ፣ የነ ሙሽሪኩል ዓረብን ስራ ተመልከትና ሊማዛ ተስአሉ ሊማዛ ተዕቡዱን አልመላኢከተ ወልአውልያ ወልአንቢያ ሲባሉ ማ ናዕቡድሁም አናመልካቸውም። ሌሽ ቱናዲነሁም አ ሁም
صالحون، هم مكان عند الله، ليقربونا إلى الله زلفى إلى أبو لهب. الله خالق والرازق نو يا بلال يا تطال يسطال لا هاي ليقربونا إلى الله زلفى ودا الله عند يقربونا إلى قات باري لم تطرى الله سبال مسال لم تطرى الله سبال دريشا كانوا سين لم تطرى الله سبال من دنو ميلو هاي ليقربونا إلى الله زلفى إلى قالوا كما قال أبو لهب، قالوا كما قال أبو جهل، قالوا كما قال في زماننا المشركين، كما قالوا المشركين الأول. ردي من رديك رحمة كبير. أين حب الله؟ أين حب رسول الله؟ قاتلهم رسول الله صلى الله عليه وسلم الذين يعبدون الله، الذين يحللون الله، الذين ينادون الله في الشدة ويذكرون الله في الشدة بالسيف والسنان. نبي عليه الصلاة والسلام كو تقدر واتشو الله نعم الكالو يردال لله يا الله نلمن ألو يسجدال الله سبحانه وتعالى تحليل يادر قتال يذكرو تال ما مشرك من بمادرقاتشو كالله سبحانه وتعالى وجه بمتاراتاتشو نيروتشن ملائكة وتشن رسول وتشن أنبياء وتشن أولياء وتشن ليقربونا إلى الله زلفى بمالاتاتشو نبي عليه الصلاة والسلام كان نزيك سويتك عند ما انت لعلم نبي عليه الصلاة والسلام أباتهم أباتات شون انكوان أباتات شون انكوان وين الأبيب لو ستايقات شو أبيك في النار ألود بكى ورجع الرجل وهو حازن نادوه طرد نادوه تعال أبوك وأبي في النار أبوك وأبي في النار حبيبنا صلى الله عليه وآله وسلم أباتهم أباتهم سعطوا استنوا زغنن ميارقوا الله رلم يا نبي أباتهم دي جهنم استيهونا أباتو أباتك جهنم استنوا ولوتان يوددهم ودريت اللهم تلا زاري لان تأباتك الناتك شرك لاي سنكبا للو يأيك أباتك الناتك شرك لاي سنكبا للو كالله للا ستارو يأيش بشو سين جبريل تنبيت أميا من مسلم نو يتوبيا مسلم زندرو ما يذكر شو سين جبريل يو يعني الكيت شوالاي نوبولال يو قدوك شوالاي قومال شركو برتتو على هون شركو أنكر على شركنا يا الله بشو سين جبريل بات أنقوا يميا من مهابرة سبت شكمن يا الله نو النزين نو نقولك يا الله وداجو من لاتشو النزين نو يا رسول وداجو من لاتشو النزين نو كان ناس وارا وچنا كمشرك وچكا كافر وچال تشاو سو وچن يزن نو نيا ايتبت أبتني يا الله النزينة شو زاري لاي بولتكا وستقبتو زاري زرنينة وستقبتو مسلمون مع برسب اياس شرسو تيانوت اياس بانو تيانوت يتوحيد من النتي ما يقو يسلم النان أساس مسهرة من دنو أساس الإسلام أساس الدين هو التوحيد توحيد ويالتستكاك لسو الله سبحانه وتعالى يفت ربت على ما على توحيدنا وتوحيد العبادان توحيد العبادان على وقسو ولو عابدة ولو صدق ولو تصدق بصدقة كالجبال ولو صلى ليلا ونهارا ولو صام صوم داود ولو تحلل ليلا ونهارا ولو صبح ليلا ونهارا إذا ما تحقق التوحيد فإنه مشرك بالله لئن أشركت ليحبطن عملك ولتكونن من الخاسرين اللهم له النبي زاري لا يتوب على يتفاو من دون تقالاته يتوب على يتفاو حق النقروت أنتو يهنو أنت باتي أنت شرك لين يالهو
አንተ ቀብር እየገበርክ ነው። አንተ ቀብር ላይ እየተንከባለልክ ነው። አንተ የሞቱ ሰዎችን ፈጣሪ አድርገ እያመለክ ነው የሚለው ሰው ነው የጠፋው። የኢትዮጵያ ሙስሊም ተው፣ ዘረኝነትን ተው፣ በቋንቋ አትመን ተው፣ በዘር አትመን። እኛ ሙስሊሞች ነን። አልሙስሊሙ ከጀሰዱ ዋሂድ ወለው ካነ ሸርቀን አው ገርበን። ሙስሊም አንድ ነው። ሙስሊም አንድ ነው። ልዩነት የለው። አማራ ይሁን ትግሬ ይሁን ኦሮሞ ይሁን ማን ይሁን ፊሊፒኒ ይሁን ፈረንጅ ይሁን አረብም ይሁን አጀምም ይሁን ሙስሊም ሙስሊም ነው የሚለው የሚነግረው ነው የጠፋው። ሰለፍያ ነን የሚሉት እርስ በርሳቸው በፍሮ ይናቆራሉ። ሰለፍያ ነን ይላሉ በፍሮ በቅርንጫፍ ትልቁ ምሰሶ ተውሂድ እየተናደ አገራቸው ላይ ቀብር እየተመለከ አገራቸው ላይ ቃጥባሪ እየተመለከ አገራቸው ላይ ድሬ ሸከና ሁሴን እየተመለከ አናጂና እየተመለከ መሳል ንጉስ እየተመለከ ደገር እየተመለከ ቀብር እየተመለከ እነሱ ግን ፍሩዕ በሆነ ነገር ይባላሉ። ሰለፍያ ነን የሚባሉ ሰዎች ራሳቸው ፍሩዕ ረድ ይላል። አገሩ ላይ ግን ሽርክ አክበር ከእስልምና የሚያወጣ ስንቱ ነው በሽርክ እየሞተ ያለው አገራችን። አህመድና መሐመድ ስለሆነ ብቻ ሙስሊም ሆኖ የሞተ ይመስልሃል? ኢላ መን ረሒመሁላህ ኢላ መን ረሒመሁላህ። ዛሬ ላይ እኮ መሳኢል አዛሂራ ላይ ደሩራ ላይ ሽርክ አልአክበርን ሲሰሩ ያዩቸውን ሰዎች ኡዙር እንሰጣቸዋለን የሚሉ ሰለፍያዎች ናቸው ያሉት በሀገራችን ላይ። እንዴት ተውሂድ ይስፋፋል ታዲያ በእነዚህ በሰዎች እያሉ መሳኢል አዛሂራ ላይ ሽርክ አልአክበር ላይ የአቡ ለሀብና የአቡ ጃህልን ሽርክ የሚሰራ ሰው የአቡ ለሀብና የአቡ ጃህልን ሽርክ የሚሰራ ሰው እያየው ባይኑ ኡዙር እሰጠዋለሁ ይላል። الذين يستغيثون بغير الله والذين يذبحون من غير الله والذين يتوكلون بالقبر والذين يستغيثون بالقبر والذين ينادون اشياخا وقبورا من يلواچون اوزرن ساتاچو الله يلواچ እዛ ሆኖ ግን ይሄንኑ መናገር አቅቶታል። ኡዙርን ሰጠዋለን እያለ ያታልለዋል። በሽርክ እንዲያልቅ በሽርክ እንዲሞት ያታልለዋል። ኡዙርን ሰጠሃለን አንተ እኮ የነገረህ የለም ማዕና ላኢላሀ ኢለላህን የነገረህ የለም ቁርአንን እኮ ተርጉሞ የነገረህ የለም አቃመት ልሑጃ ወንተፈት ልመዋኒዕ ሑጃ ቆሟል። ወደርክም ጠላህም ዛሬ ላይ ወሃብያ እያለ ነው አልቀበልህ እያለ ያለው አክራሪ እያለ ነው ያልቀበልህ እያለ ያለው ቁርአንን አልሰማም ያንተ ቁርአን ነጭ ቁርአን ነው እያለህ ነው ያለው ኪታብህ ነጭ ነው አልቀበለም እያለህ ነው ያለው ወሃብያ ነህ አልቀበለም እያለ ነው ቀብር እያመለከ ያለው አንተ ግን ኡዙር እሰጠዋለሁ ትላለህ። እንዴት ነው ታዲያ ያላህ ውዴታ አለን የምንለው እኛ? እንዴት ነው ነብዩ አለይሂ ሰላቱ ወሰላም ውዴታ አለን የምንለው? አይነ አንቱም አይነ አንቱም ያ ዳዕያ ተተውሂድ ኢላ መተ ተክትሙን አልሐቅ እስከ መቼ ድረስ ነው ተጉሩና አልሐበሽይን እስከ መቼ ነው ሐበሻን የምታታልሉት? ኢኽዋን ያታልላል። እሱ ድሮውንም ማታለል እነሱ ብቻ ነቢዩ ተሰደቡ ሲላቸው ይነሱ ይውጡ ለአንድ ሳምንት ነቢዩ ተሰደቡ ሲላቸው ለአንድ ሳምንት ይወጡና ይጨፍራሉ፣ ይጮሃሉ። አልሐምዱሊላህ ነቢዩ ተሰደቡ። አዎ መሰደባቸው ያንገበግበኛል። ፊዳከ አቢ ወኡሚ ያ ረሱላላህ አና ሑበክ አሽረፈ ልኸልቅ አንሰሐ ልኸልቅ ነዓም። አንድ ሳምንት ነብዩ ተሰደቡ ብሎ መጮህ አይደለም። ነገር ግን እስኪ ነብዩ የመጡበት ዋናው ዓላማ 13 ዓመት ሙሉ የለፉበት አቂዳ የሚባለው ተውሂድ የሚባለው ወላ እና በራእ ላይ መስረታችሁ ሲያስተምሯቸው ንገሯቸው፣ አታታሏቸው። እስኪ ቀብር የሚያመልክን ሰው ቀብር ላይ እየሄደ ልጅ ስጡኝ የሚል ሰው ቀብር ላይ የሄደ የሚያርድን ሰው ቀብር ላይ የሄደ አጊስና ያ ሼክ እያለ የሞተን አፈር የሆነን ሰው እየተማጸኑ ፊረካይ ወሽዳ በተመቻቸውም ሰዓት እንደዚሁም በተቀየሙም ሰዓት
يعني شركاته أعظم من أبو جهل والمشركين، أعظم مشرك زماننا أعظم من أبي جهل، أعظم شرك أبو لهب أعظم من المشرك الأولين. بطعم يكبد لمن الأولين يشركون في الركع ويوحدون الله في الشدة بجأنك أتشو ساعتي الله نمي. المشرك زماننا شركهم دائما وأبدا في الركاء والشدة، شدستهم هذه يوني زو سلطات يوني زو النسو قاهدا سكافات يوم الزو كبرقاء الزو هدو أدرسوا لن يوم اندزي متى اندزي نو تشن كيالو يالو النسو قاهدا يهننو نتايم من اقرات يوم عبرس بياتو يوهوج دائما نقول جزء من موتو بشرك بكفر من موتو ينن حق ينو نتا نانتكو كفر لاينا الله جوت سمعت جو بتشان ونجي كلاي محمد أحمد يهونو نانتكو ين أبو جهل ين أبو لهب تقبل لاينا الله جوت شرك لاينا الله جوت أباك جو أنقذوا أنفسكم من الله جوت أفا يا تال الله جوال إخوان يا تال الله جوال أحباش يا تال الله جوال إخوان يا تال الله جوال عندنا شركم سرّاچو، كفرم سرّاچو، من ما درّجاچو، نانتا معذور ناچو، أبا أو تاچن ناچو، تجريل لو، عندنا تاچن بتشا، عندنا تاچن مسلمين ملو، عندي أدرّجن بقى تجريل لو. أحباش بقول ندمو، بموت سوّيتش تغاسا ما درّج تشالال، يموت سوّيتش ملّم مني تشالال، أولي أوتش متارات تشالال، أولي أوتش أدنالو، أولي أوتش نجا يوم القيامة أجهني زوك جهنم بيوت حال، أولي أوتش تشن شيخو تشن مشايخو تشن الوات تشوال، إتال لالو. سلفية دم مو متى بزي، ليلا وسلفية سي متى دم مو مسائل الظاهر علي إن دزو شرك ميسور سوّيتش لاي إن دزي سوّيتش عذر ستات تشوال نجر جنا شركناو. شركناو እሺ ሽርክ ነው ካልክ ታዲያ ለምንድን ነው እነዚህ ሰዎች ከዚህ እንዲወጡ ማታደርጋቸው? ሽርክ አክበር ላይ መሳኢል ዛሂራ ላይ ግልጽ የሆነ ደሩራ ላይ ሽርክ ነው ካልከው እና ይሄ ኩፍር ነው ካልከው እንዴት አድርገህ ነው ዑዝር እየሰጠህ እሱን ወደ ሽርክ የምትነዳው? አባቴ ሶላት አይሰግድም ሽርክም ይሰራል እንደዚህ ያደርጋል ኒካ ሊያስረኝ ይችላል ወይ? አይችልም። ኒካ ሊያስረሽ አይችልም። ለምን? ሶላት አይሰግድም ሽርክ ማለበት። طيب مسلم نو او مسلم تارا مسلم كونه لمن نكاح سرني من سيلا جو صلاة يسجد عبد الله يلال جلالي نال ياردال نزيارة قال شركة لبت نشتن شوشي نكاح سرني جلال عايش لهم. طيب مسلم نو عدل مسلم نو تارا لمن نكاح سرني من سيلا عند سو የሚከለከለው ምን ሲሆን ነው? ሽርክ ሲኖርበት ነው። ሽርክ አክበር ላይ ሲገባ ነው። ከስምና ሲወጣ ነው። ሙርተድ ሲሆን ነው። ሸሪዓዊ ተግባራቶችን አይተገብርም የሚባለው። ምን አይነት ማታለል፣ ምን አይነት ጀደል ነው የሚሰራው ኢትዮጵያ ሙስሊሞች ላይ? እንዴት አንድ መሻይክ ሐቁን ይሄ ነው ባካችሁ አንቄዙ አንፉሰኩም ራሳችሁን አድኑ እናንተ እኮ ሽርክ ላይ ነው ያላችሁት ኩፍር ላይ ነው ያላችሁት። አንድነት በስም አይሆንም። አንድነት በስጋ በመብላት አይሆንም። አንድነት በዝማሪ አይሆንም። አንድነት በዘፈን አይሆንም። አንድነት በተውሂድ ነው። አንድነት በሐቅ ነው። አንድነት በላኢላሀ ኢለላህ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለመቶ ዓመት ያክል የተጋደሉ ሰዎችን አንድ ያደረጓቸው ምንድን ነው? በላኢላሀ ኢለላህ አንድ ያደረጓቸው ወንድነው በተውሂድ። ዛሬ ላይ ግን እኛን አንድ ማድረግ የተፈለገው ወንድነው በስም ኦሮሞ። እስኪ አንተ ያገኝ ታይካ የኦሮሞ ዳዒ የኦሮሞ መሻይክ ካማራ ዳዒዎችና ካማራ መሻይኮች ጋር አንድ ላይ ሆነው ዳዕዋ ሲያደርጉ አይታችኋል? አስአሉኩም ቢላህ የኦሮሞ ዳዒ የኦሮሞ መሻይክ ከአማራ መሻይክ ጋር እንደዚህ ተቃቅፎ ጎን ለጎን ሆነው ዳዕዋ ሲያደርጉ አይታችሁ ታውቃላችሁ? በተለይ አሁን ኦነግ አንድ በኩል ከሆነ በኋላ አሁን እኮ የኦነግ ሙስሊም ሌላ ነው። አሁን እኮ ሙስሊም የኦነግ ሙስሊም አለ ሌላ የኦነግ ሙስሊም
يا مارا مسلم يا أونج مسلم يا نفتن يا مسلمنا يا أونج مسلم سي قوان بياقو ቋንቋ መቼም ኢትዮጵያ ላይ አንድ ሀገር ሆነው ቋንቋ ኦሮሞኛን ቋንቋ ማወቅ የፈለገ ሰው ያውቃል። አማርኛን ቋንቋ ማወቅ የፈለገ ሰው ያውቃል። አማርኛ ያውቃሉ፣ ነገር ግን አማርኛን ይጠየፋሉ፣ አይናገሩም። ማ መሻይኹ ልዑሩም አይናገሩም፣ አማርኛን ይጠየፋሉ፣ አይናገሩም። አማራውም አማራውን የአማርኛ ይሄን የኦሮሞኛን ቋንቋ ይጠየፈዋል። አላህ ሱብሓነሁ ወተዓላ ቋንቋን የፈጠረው ለመግባቢያ ነው። الله سبحانه وتعالى قبيلان يفطروا لتعارفوا ان اكرمكم عند الله اتقاكم انديت عندنت يمطال انديت اورومو كمسلم يا مسلم اورومو مسلم اند مطفو نجر كتايه يا امارا مسلم اند غداي كتايه انديت يا غوراغي مسلم اند مطفو نجر بقى اكو اهو نكو ترايتنا يا غوراغي مسلم الله يا اورومو مسلم الله يا امارا مسلم الله በቃ የሶማሌ ሙስሊም አለ፣ የአፋር ሙስሊም አለ። ሙስሊም ራሱ የተበታተነ ምንድን ነው የሚሻለው? ጀማ እስከ መቼ ነው የምንታለለው? እስከ መቼ ነው የሚያታልሉን? ዲን አልእስላም እኮ አንድ ነው። ኢነ ዲን ዒንደላሂ አልእስላም አንድ እኮ ነው። እንዴት ዲን በቋንቋ ይከፈላል? እንዴት ሃይማኖት በቋንቋ ይከፈላል? እንዴት መሻይክ አልዑለማ የተባሉ ሰዎች እርስ በርሳቸው እንደ ጥላት ይተያያሉ? ወላሂ ወቢላሂ ተላሂ ነው የምነግራችሁ። የአማራ ዑለማ የሚባሉት ኢኽዋኖችና የነዚህ የኦሮሞ ዑለማ የሚባሉት ኢኽዋን ዑለማዎች ማለት ነው አንድ ላይ ሲቀመጡ ወላሂ ወቢላሂ ይተማመኑ፣ አክሱም ቢላሂ አልዓዚም አይተማመኑ፣ ጎን ነው ጎን ተቀምጡ። እውነት እነዚህ አላህን ይወዳሉ? እውነት እነዚህ አላህን የአላህ ባሮች ናቸው እንላለን? ቋንቋን መሰረት አድርገህ ሰውየውን እንደ ጥላት ካየኸው፣ ቋንቋን መሰረት አድርገህ ከአንተ አንድ ሙስሊም መን ቃለ ላ ኢላሃ ኢላላህ ሙክሊሰን ሚን ቀልቢሂ ደኸለ አልጀና ነቢዩ ዐለይሂ ሰላም። ጀነት ገብቷል። ጀነት የሚገባ ከሆነ ሙስሊም ወንድምህ ነው። አልሙስሊሙ አኹ ሙስሊም ከጀሰዱ ዋሂድ፣ አንድ ጀሰር ነው ተብለሃል። አማራ ስለሆነ፣ ኦሮሞ ስለሆነ፣ ጉራጌ ስለሆነ እንዴት እንደዚህ ተከፋፍለን እስከ መቼ ድረስ ነው? አይደለም በጣም የሚገርማችሁ ነገር ማለት ነው እኔ ኢኽዋኖቹ ላይ ነበር እየፈራሁ የነበረው፣ ሰለፍያው ላይ መምጣቱ ነው በጣም እያሳዘነኝ ያለው። ሰለፍያው ላይ መጥቷል እኮ ሰለፍያ ራሱ። አሁን የጉራጌ ሰለፍያ አለ፣ የጉራጌው ሰለፍያ አማራውን ሰለፍያ ረድ እያለ የሚጨፈጭፍ ይሄ በሽታ እኮ ሰለፍያ ውስጥ ገባ። ሀቅ ነው የምናገረው፣ እኔ ማንንም አልፈራም ኢላ ረበል ዓለሚን። ሰለፍያ ውስጥ ገብቷል፣ ወደዳችሁም ጠላችሁም። የጉራጌው ሰለፍያ ዛሬ አማራውን ሰለፍያ እየጠላው ነው ያለው። ረድ የሚሰጡት አማራው ሰለፍያ ላይ ነው። ዛሬ ተመርጦ ረድ በማይሰጥ ነገር ላይ፣ ቅርንጫ በሆነ ነገር ላይ፣ ፍሩዕ በሆነ ነገር ላይ ማዕደል መረድ ማ ሀዘ ልማት ይሄ በሽታ እንዴት ነው የሚወገደው? እንዴት ሰለፍያ አንድ አይነት አቂዳ አለን መንሃጅ አለን የሚባል ሰለፍያ ፍሩዕ በሆነ ነገር ላይ ቅርንጫ በሆነ ነገር ላይ ረድ እየተባባለ እርስ በርሱ የእሱን ዳዕዋ እንዳታዳምጡ፣ የእሱን አስተምሮት እንዳታዳምጡ፣ እሱ እንደዚህ ነው፣ ሙመይዓ ነው፣ እንተይዓ ነው፣ እንደዚህ እያ ነው የሌለ ስም እየተሰጠ ሰለፍያውን ብትንትንትንትንትንትንትን አለቅ ተውሂድን ማስተማር ጥለው አገራቸው ላይ ሽርክ እየተሰራ ማህበረሰቡን በየቁቡር ቦታ ላይ የሄዱ ይተቁን አላህ፣ ይሄ ሰው ሞቷል፣ አፈር ሆኗል፣ ሊመለክ አይገባውም፣ አይጠቅማችሁም፣ አይጎዳችሁም፣ አታምልኩት እያሉ መናገር ጥለው
የሱን የከለንደርስ እንዳታዳምጡ የከለንደርስ እንዳታዳምጡ እሱ ሙመያ ነው እሱ እንትንያ ነው እሱ መድኸልያ ነው እሱ እንደዚህንያ ነው ዋቅፍያ ነው ቀርጠብርያ ነው ይሄ ነው ዛሬ ጨውታ ታዳ እንዴት ነው የና አቡ ጀህልን አቂዳ ያዙ ሰዎች የና አቡ ለሃብን አቂዳ ያዙ ሰዎች ቀብራ ምላኪዎች እንዴት አድርገው ነው ወደ ተውሂድ የሚመጡት የኢኽዋኑ ሲገርመን አህባሽ ላይ ሄደው መለጠፋቸው የኢኽዋኑ ስራ ሲገርመን ሲደንገን የሰለፍያ ዳዕዋ ራሱ አንድ እርምጃ ኢትዮጵያ ላይ መራመድ ያቃተበት ትልቁ ነገር ምንድን ነው አሁንም ዘር ነው ዘር ነው ቡድንተኝነት ነው ወገንተኝነት ነው ተዓሱብ ነው አይነ التوحيد أين الدعوة السلفية أين الإخوة الإسلام أين إسكي يتقاني اللو إسكي إسكي أنت يمنه نبت ما شمع علماء وجه أسكم دوتال وصول ما هنا نقل لي لا شك من ما أينت عند النت يلم وصول لك التلاعين وصول لك التلاعين أبدا عند النت يلم ولا شك ولكن مسائل الفروع مسائل الاجتهاد لاي انديت عند وندمنا انت كسلمنا كسلفيا توطوالك انديت السلايت ارنت كفتالك قديما وحديثا زارم دروم ينبرنا فروع بهونا نقر لاي ملايات مسائل الاجتهاد لاي ملايات يالن نقر قن يتعازو نقر من دنو ኢትዮጵያ ላይ ባጠቃላይ ራስን ማሳወቅ የራስን ቡድን የበላይ ማድረግ ራስን አዋቂ አድርጎ መካብ ከኔ ሌላ አዋቂ የለም እኔው ነኝ ስሙኝ እስኪ በዳዕወተ ሰለፊያ ይሁን በኢኽዋን ዑለማዎች ይሁን አንድ ተሰሚነት ያለው የሚለውን ነገር ሁላችንም የሚያስማማን ዑለማ አለ በኢኽዋኖችም ዘንድ የለም يلا بسلف ياوچم زند عند علماء لمثال فوزان حفظه الله ورعاهم سعود عربي علي علماء كله اسمهم مباتوال بساچو كلهم علماء اسمهم مباتوال بفوزان لي كلهم علماء يقبلاچوال سيحوش علي عند دعوه السلفيه علماء يتبالسوا عنده عندهن يمنقر عنده عندهن يمسدد تلك يتبالوا راسه ميزانه واحد بدعوة السلفية لا تلك يتبال وراسه ميزانه هذا اللهم وقن تنيان تعصوا اللبت ما كانوا تعدى أن يعود في ذمنا الرامدو ما كانوا ببودن السو قروب بالله كلي قروب بالله كلي قروب بالله خلاص يراسات شون قروب بيتش السيان دلنتي نورات شونا دعوة السلفية لا الله شو سويتش بتنقا قرو انو وايسي توايايو شقرات شو من دنو ችግር ያለበትን ሰው ያረምን አንድ ሰው አድርገን እንሂድ አንድነት ይኑረን አባካቹ والله العظيم በግሩፕ ላይ ሰብስብ የታይቀቻለሁ ولكن لا له فائده ምንም ጥቅም የላቸው በጣም የሚገርም የሚያስገርም ሙስሊም ነን የሚሉ ሰዎች በየቦታው እየተገደሉ ነው ያሉት። ሙስሊም ነን የሚሉ ሰዎች በወለጋ ላይ እየተጨፈጨፉ በዛ ላይ እየተጨፈጨፉ በአማራው ውስጥ እየተጨፈጨፉ እየተገደሉ ነው ያሉት። hatta ይሄንን ጉዳይ እንደ ሙስሊሙ ቆሞ ይሄ ጉዳይ ተውባካችሁ ማለቅ የለባችሁም ሰው ያለቀ ነው ሰው የሞተ ነው የሚን አንድ መሻይክ العلماء المسلمين እስካሁን ድረስ ወጥቶ የተናገረ ወለጋ በሚያልቁት ላይ ወላ ዳዕወት يعني مشايخ السلفيه يهونو داعيه السلفيه يهونو ولا اخوانيه يهونو ولا احباشيه يهونو والله العظيم ኢትዮጵያ ላይ በሚያልቁ ሙስሊሞች ላይ በወለጋ ላይ በሚያልቁ ምስኪኖች ላይ በአማራ ክልል የሚያልቁ ምስኪኖች ላይ በየትም ቦታ በሚያልቁ ምስኪኖች ላይ አንድ ዑለማ ወጥቶ ገና እንሰማለን ኬሚሴ ላይ ብዙ ሰው ተጨፍጭፏል ገና ኬሚሴ ላይ ብዙ ሰው ተጨፍጭፏል ገና ወሎ ውስጥ ገና ብዙ ሰው ኔትወርኩ ሲለቀ ገና ብዙን ሰማለ አንድ ዑለማ ወጥቶ አልተናገረም
ኦነግ ዘርን መሰረት ያደረገ ቋንቋን መሰረት ያደረገ መሆኑ የታወቀ ዑለማነን የሚሉ ሰዎች ዑለማነን የሚሉ ሰዎች ኦሮመኛ ተናጋሪዎች ኦነግን ይረዳሉ፣ በገንዘባቸው ይረዳሉ፣ በሐሳባቸው ይረዳሉ። ኦነግ ምንድነው? ሰው ገዳይ ነው። ኦነግ ምንድነው? ሰው ጨራሽ ነው። ኦነግ ምንድነው? ጅምላ ጨራሽ ነው። የሱን ሐሳብ ካልተስማማ ይገልሃል፣ ካልተባበርከው ይገልሃል። ዑለማ አልሙስሊሚን የተባሉት ኦሮሞዎቹ ወላሂ ወቢላሂ አልዓዚም ዑለማ የተባሉት መሻይኽ የተባሉት ወላሂ ወቢላሂ ኦነግን ይረዳሉ። ኦነግ ገዳይ ነው። ኦነግ አራጅ ነው። ኦነግ ጨፍጫፊ ነው። ላሸክ ኬሚሴ ላይ ብዙ ሰው ተጨፍጭፏል። ወለጋ ላይ ብዙ ሰው ጨፈጨፈ ነው። ነገር ግን የሚረዷቸው እነዚህ ሙስሊም ነን የሚሉ ሰዎች አለዚነ የንተሲቡነ ለልእስላም አለዚነ የንተሲቡነ ለልዑለማ ዩሳዒዱነሁም ቢልማሊ ወልሊሳን ወሲላሒ ወልእርሳስ መሳሪያ ይገዙላቸዋል፣ ጥይት ይገዙላቸዋል፣ በሐሳባቸው ይረዷቸዋል። ዛሬ ምን ሰማ መሰላችሁ? አንድ ዑለማ የተባለው ከሚኒሶታ ነው። አላህ ስብሓነሁ ወተዓላ መጥፊያቸውን ቅርብ ያድርግልንና አላህ ስብሓነሁ ወተዓላ ያዋርዳቸውና ተዋርደዋል። ፊ ዱንያ ወል አኺራ ወላሂ ኺዝዩን ፊ ዱንያ ወል አኺራ በዱንያም በአኺራም ይዋረዳሉ። ወላሂ ሐቅን ደብቀው ዛሬ ላይ ለፖለቲካ ለቋንቋ ሙስሊሙን ማህበረሰብ መጠቀም ያደረጉ ሰዎች ወላሂ በዱንያም በአኺራም ውርደታቸውን ነው የሚሸከሙት። ምን አለ? ኑሂ ነፍጠኛ እንጅብና ጀና አለ ነፍጠኞቱ ማኩን አብይ ማ ነፍጠኛ ንወያለ እስላማ ኬኛ ኑአረብ ሱራ አፋን ኬኛ ነቢየ ኬኛ ኑአረብ ሱራ ነፍጠኛ አብይ ንወያሉ እስላማ ኬኛ አረብ ሱሙራ ነቢየ ኬኛ አረብ ሱሙራ ሉ ዮኪ እንዳበቱ ባቴ ኑሂ ነፍጠኛ ውጅ እንዳበናሉ ትልቅ ሰው እኮ ነው። ስለ ነፍጠኛ ነው የሚያወራው። ዑለማ ነው። ስለ ነፍጠኛ ስለ አማራ ነው የሚያወራው። እንዴት የሃይማኖት መሪ፣ እንዴት አንድ ዲንን አስተምራለሁ የሚል መሪ፣ የሃይማኖት መሪ የሆነ ሰው ስለ ነፍጠኛ፣ ስለ ቋንቋ፣ ስለ ብሔር ይሰብካል? እኛ አብይ ነፍጠኛ እንደሆነ አናውቅም። ኦሮሞ ነው እንደሆነ የምናውቀው። እስላም እንደዚህ መጫወቻ ሆኗል። ሀገራችን ላይ ዲነል እስላም እንደዚህ መጫወቻ ሆኗል። ዲነል እስላም እንደዚህ ማላገጫ ሆኗል። ዲነል እስላም ለማንም መጠቀሚያ ሆኗል። ለማንም ፖለቲከኛ መጠቀሚያ ሆኗል። ወያኔ ተጠቀመበት፣ እስልምናን ተጠቅሞበት ጣለው። ኦነግ እየተጠቀመበት ነው፣ ተጠቅሞበት እስልምናን። መጀመሪያ ይህንን ኦነግን ያቋቋሙ ሰዎች ሙስሊሞች ናቸው። የኦነግ ፓርቲን ያቋቋሙት ሙስሊሞች ናቸው። አስሉ መሰረቱ እነሱን ተጠቀሙባቸው፣ ገደሏቸውና እነዚህ ወለጋዎቹ ተቆጣጠሩት። ዛሬ ላይ አሮሲዎቹ ትላንትና የእነሱ ቀደምት ታጋዮች የሞቱት የእነሱን ሰዎች ታጋይነት ለመቀበል ነው። ዛሬ ሚኒሶታ ላይ የተሰበሰቡትና ኢትዮጵያ ውስጥ ያሉት ሙስሊም ፖለቲከኞች የሚፈልጉት ምንድን ነው? የነዛን መጀመሪያ ኦነግን የመሰረቱት ሰዎችን የነሱን ሊዋ ለመቀበል ነው። ሰውየው እኮ እውነቱን ነው የተናገረው። ሰውየው እኮ እውነቱን ነው የተናገረው። ያ ሰውዬ ነቢዩን መሳደቡ ነው እንጂ የጠላሁት፣ ዲን አልእስላምን መሳደቡ ነው እንጂ የጠላሁት፣ ያ ሰውዬ ነው የተናገረበት እውነታ ተናግሯል። እውነታ ተናግሯል። የተናገረው ነገር ምንድን ነው? እነዚህ ሰዎች የራሳቸውን አይዲዮሎጂ ነው መጫን የሚፈልጉት ይላል። አሁንም እኮ የወለጋውን ኦሮሞ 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 የሚሉት ማለት ነው፣ አውቀው ነው። ያችን ድሮ ያመለጠቻቸውን የበላይነት ለማገኘት ነው። ጁሃርን የበላይ አድርገው ጭነው ከዛ በኋላ እነሱ የራሳቸውን አይዲዮሎጂ ለመጫን አስበው ነው እንጂ ለእስልምና አይደለም የሚታገሉት፣ እንጂ እስልምናን የበላይ ለማድረግ አይደለም የሚታገሉት። የአሩሲን ኤሊት የበላይ ለማድረግ ነው። እነዚህ ሰዎች ናቸው እንግዲህ ኢስላማ
ኢስላማ ኢስላማ ያሉም ያሉም የሚያሾፉብን እነዚህ ሰዎች ናቸው። ስትመለከቷቸው የእስልምና ስብና ያላቸው ስትመለከቷቸው አለባበሳቸው እንጂ ተግባራቸው የህፃን ልጅ ነው። ከአንድ ትልቅ አዋቂ ከአንድ ትልቅ መሻይክ ማትጠብቀውን እዛው ነፍጠኛ ውስጥ ታገኘዋለህ። አጠገብ ተቀምጦ ዞር ብሎ ከጓደኛው ጋር ነፍጠኛ እንኩን ይላል፣ ነፍጠኛ ይላል። በጣም የሚገርም እኮ ነው። የፈለገ ነገር አንተ ሙስሊም ብትሆን ዳዒ ብትሆን መሻይክ ብትሆን አንተ ኦሮሞ ኦሮሞ መሻይኮች ጋር ቦታ የለህም፣ ነፍጠኛ ነህ፣ ትጠረጠራለህ። إن المؤمنين والمؤمنات أولياء بعضهم على بعض يلا نسوها لا شك أمارن ياك تنقر يترطروها إهنن عقيدة إهنن مدفو أمنت إهنن بأمارن ياك تنقر لا يلا تشون بزر لا يلا تشون بقانق لا يلا تشون مدفو أمنكاكت انديت آدر قونو أو تطو عقيدة السلفية النسو وشوسماس كبات ميتشال እንዴት አድርጎ ነው ይሄንን በሽታ ማላቀቅ የሚቻለው? ይቻላል። እንዴት? نرجع الى الاساس نرجع الى التوحيد نرجع الى قدوه رسول الله صلى الله عليه وسلم نرجع الى دعوه السلفيه الصحيحه ወደ ሰለፎች እንመለስ። ሰለፎች የተራመዱበትን የሄዱበትን የተጓዙበትን መንገድ እንጓዝ። የሰለፎችን አመለካከት እንከተል። ፖለቲካን፣ ዘረኝነትን፣ መጥፎ ስሜትን አውጥተን እንጣል። ዛሬም እነግራችኋለሁ አንድ ነገር። والله وبالله እናንተ እስልምናን ተሞርክዛችሁ ፖለቲካን፣ ዘረን ለማስፋፋት የምትፈልጉ በዘረኝነት በቋንቋ የምታምኑ والله العظيم نصر አታገኙ። والله وبالله دلا تغنوا ابدا الا خزي في الدنيا والاخره بدنيان باخره مرديتن انجي والله تفروا او مسلاچو الله سبحانه وتعالى يعلم انتو تقالاچو ان تنصر الله ينصركم يعلم الله ان كردا نو متردوا اتتراطر منالبات مسلمون لكفافلو تشلالاچو منالبات بوزو ምስኪኖች እናንተ ጋር ተታለው በዚህ በፖለቲካ ሊሞቱ ይችላሉ። እኔ አንድ ጥያቄ ጠይቃችሁ እስኪ በኦነግ አይዲዮሎጂ የሞተ ሰው ሸሂር ነው? የኦነግ ሰራዊት ሆኖ የሞተ ሰው ሸሂር ነው? እናንተ ጋር እነሱ ጋር ሸሂር ነው? በነገራችን ላይ ለኦነግ አላማ የሞተ ሰው ሸሂር ነው? ጠይቋቸው መሻይኮች ጠይቋቸው። እኔ ልቀጣ እስኪ ጠይቋቸው። ለኦነግ አላማ ታግሎ የሞተ ሰው በኦነግ ሰራዊት ውስጥ የሞተ ሰው ሸሂር ነው አይደለም በሉና ጠይቋቸው። ወሬ ገመ ይሏል እኮ ሸሂር ሆነ ይሏል። ሸሂር ሆነ ነው የሚሉት። አንድ ሰው ሲሞት ሸሂር ሆነ ነው የሚሉት መሻይኮቹ ራሳቸው። እኛ ጋር አይደለም ለኦነግ ለኢትዮጵያ ባንዲራ ለአገር ምናምን ብሎ የሞተ ሰው እኛ ጋር ሸሂድነት የለው ወዳጅ አበደን ሁቁና ነሰጥ። ለሰው ሰራሽግ ለነጻነት ነጻነት የሚባለው ዲሞክራሲ የሚባለው ምንድነው? ሴት ልጅ እንደፈለገች ራቁቷን እንድትሄድ፣ ሰው እንደፈለገ ወንጀል እንዲሰራ፣ ዝሙት እንዲሰራ፣ የፈለገው ማዕሲያ እንዲሰራ ማንንም ጠያቂ ተው حرام ነው ይሄ ነገር አይፈቀድም ብሎ መናገር የማይችልበት ህገ መንግስት ነው ይሄ እነሱም ይታገሉለት። ነጻነት ቢሊሱማ የሚሉት ዲሞክራሲ ነጻነት የሚባለው የሰው ልጅ حر ዝሙት ሰራ እንደፈለገው ጠጣ እንደፈለገው hatta የፈለገው ወንጀል ቢሰራ ማንንም ጠያቂ የለው። حرام ነው ይሄ ነገር አይፈቀድም ማለት የማይችልም። አሜሪካ ላይ እኮ አንድ ነገር ሰራ ይሄ ነገር አይፈቀድም ማለት አትችልም። አትችል ተታስራለህ። ምን አገባህ? ነጻ የዲሞክራሲ ነው። ራቁቷን በምትሄድ ሴት ምንም ያለ አንድ ልብስ ራቁቷን በምትሄድ ሴት ስታይ አላተ ያላህን ፍሪ ብትላት ታሳስራለች። ምን አገባህ? ዲሞክራሲ መብት እኮ ነው።
ሚስትህ አንተን ባልፈለገች ሰዓት ሌላ ወንድ ጋር ሄዳ መተኛ ትችላለች። ለምንድን ነው የተኛሽው? ካልፈለክ ክፍታይ ምን አገባክ? እነሱ የሚታገሉት ዲሞክራሲ ነው ወዳጅ። ዲሞክራሲን ታቋለክ? ሚስትህ ባንተ ላይ እንደፈለገች እንድትባልክ፣ ሚስትህ እንደፈለገች ተገላልጣ እንድትሄድ፣ ሚስትህ እንደፈለገች ከቢሮ አለቃዋ ጋር እንደፈለገች ዝሙት እንድትሰራ፣ ሚስትህ እንደፈለገች ልጅህ እንደፈለገች ማንንም ጋር ማንንም ሰው የፈለገችው ወንድ ይዛ መጣ ዝሙት እንድትሰራ እህትክ ሚስትክ ለምን ዝሙት ሰራሽ ማለት አትችልም። ዲሞክራሲ መብቴ እኮ ነው። ዲሞክራሲ መብቴ ነው ትላለች። ልጅክ ፈለገችው ወንድ ይዛ መጣ፣ ይሄ እኮ ቦይ ፍሬንዴ ነው፣ ይሄ ገርል ፍሬንዴ ነው እ ለምን መናገር አትችልም? ልጅህ መናገር አትችልም፣ ትታሰራለህ ወዳጅ። እነሱ የሚታገሉት ዲሞክራሲ ነው። እንደፈለክ ወንጀል እንዲሰራ የፈለገውን ይመን መስበክ አትችልም። ወደ ተውሂድ መጣራት አትችልም። የፈለገውን ይመን አንተ ይሄ ነገር ሽርክ ነው፣ ይሄ ነገር ጣውት ነው፣ ይሄ ነገር መመለክ የለበትም መናገር አትችልም። ዲሞክራሲ ማለት ይሄ ነው። እነሱ የሚለፉለት ይሄ ነው። እነሱ የሚፈልጉለት ጧውት ነው። እውነት በሸሪዓ ለመዳኘት መሰለህ እንዴ? ቁርአን ሐዲስ ጋር እንድትዳኝ መሰለህ እንዴ? አይደለም አይደለም፣ እንዳይመስልክ። አስአሉኩም ቢላህ ይሄንን አይዲዮሎጂ ያዙ ሰዎች ናቸው እነዚህ ሰዎች። ይሄን አመለካከት ያላቸው ሰዎች ናቸው እነዚህ ሰዎች። ነገር ግን ሆም የንተሲቡን ለእስላም ወደ ሙስሊም ነው የሚጠጉት። እነሱ አላህን እንወዳለን ይላሉ፣ መልእክተኛው እንወዳለን ይላሉ። ነገር ግን ፍየል ወዲያ ቆዘምዝም ወዲህ ነው። ታዲያ ሙስሊሙ ማህበረሰብ ወንድሜ አትነቃም? እህት አትነቂም? ነገ አማም አላህ ከማፈር፣ ነገ አላህ ፊት ከመዋረድ፣ ነገ ነብዩ ፊት ከመዋረድ፣ ዛሬ ላይ ግን አንተ አትጠይቅም? አቅል አላህ አልሰጠህም? የምትማርበት ነገር አላመቻቸልህም? ዑዝረህ ተወግዶልሃል እኮ። ሚዲያ ላይ መጥቼ እየለፈለፍኩ ነኝ ያለሁት፣ እየተናገርኩ ነኝ። እኔ ሁጃ ነኝ። ሌላው ወንድሜ እየተናገረ ነው ያለው፣ አንተ ላይ ሁጃ ነው። ሚዲያ ላይ አለ እየሰማህ ነው ያለው። ቃል አላህ ቃል ረሱል መስማት አትፈልግም? አንተ ላይ ሁጃ ነው። ወላሂ ውዝር የለህም። ነገ አንተ አላህ ፊት ካፊር ነክ፣ ሁጃ የለህም። እህቴ ቲክቶክ ላይ አትውጪ፣ እህቴ ራቁትሽን አትውጪ፣ እህቴ አልተፈቀደልሽ ወንድ ጋር አታውሪ፣ እህቴ ኢተቅላ ሒጃብሽን ልበሺ፣ ኢተቅላ አቅዳሽን ያዥ። እየሰማች ነው፣ መስማት አትፈልግም። ነገር ግን ሁጃ ነኝ እኔ። በለቀ ሪሳለ ወአደል አማን። ኡዙር የለም። በአሁኑ ሰዓት መስማት ያልፈለገ 19 ሰው ነው። እዚህ ጋር እያቸዋት አይደለም 19 ሰው። ፖለቲካ ቢሆንሳ? ወደ ዘረኝነት የምጣራ ቢሆንሳ? ስለ ዝሙት ማወራ ቢሆንሳ? ስለ ሴትና ስለ ወንድ ማወራ ቢሆንሳ? እዚህ ጋር ስንት ሰው ታያላችሁ? በመቶ ሺህ የሚቆጠር ሰው ታያላችሁ። እኔ ሙስሊሙ ማህበረሰብ ለምን ይታለላል? ሙስሊሙ ማህበረሰብ ለምን አይነቃም? ለምን የተፈጠርክለትን ዓላማ ለምን አላህ ጋር የሚያቃርብህን ነገር አትማርም? ለምን ወደ አላህ የሚወስድን ጠሪቃ አትፈልግም? ንቃ፣ ተማር። ዛሬ ላይ አንተ ምንም ዑዙር የለህም። ስለ አላህ ስብሓነሁ ወተዓላ ማወቅ፣ ስለ ዲን አልእስላም ማወቅ፣ ስለ ነቢዩ ማወቅ፣ ስለ ነቢዩ ሱና ማወቅ፣ አንተ ትክክለኛ መንሐጅክ ምንድን ነው ብለህ ፈልገህ ማወቅ ዑዙር የለህም። ዑዙር ተወግዶልሃል። አላህ ስብሓነሁ ወተዓላ የሰረ ልዑሙር ኩልሃ ቢወሳኢል ልዒላም ሃዛ ሑጀቱን ዓለይና ይሄኛ ላይ መረጃ ነው። ይህን ነው የምለው። ስለዚህ የአላህ ስብሓነሁ ወተዓላ ውዴታ፣ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ የሚመዘነው በምንድን ነው? አልኢኽላሱ ወልኢትባዕ፣ አላህን በብቸኝነት ማምለክ፣ አላህ ያዘዘህን መታዘዝ፣ አላህ የከለከለህን መከልከል፣ ነቢዩ ዓለይሂ ሰላቱ ወሰላም የሄዱበትን ጠሪቃ መከተል፣ የነቢዩን ሱና መከተል፣ ነቢዩ ዓለይሂ ሰላቱ ወሰላምን ሞዴል አድርገክ መሄድ። ነቢዩ ከከለከሉህ ነገር ላይ ኢዛ አመርትኩም ሸይአን ፈቱህ ወኢዛ ነሄትኩም ፈንተሁ ብለዋል። አዎ ኢን ኩንቱም ቱሒቡን አላህ ፈተቢዑኒ ዩሕቢብኩም አላህ። ይሄ ነው ነቢዩ ዓለይሂ ሰላቱ ወሰላም ያሉት፣ ይሄ ነው። ስለዚህ አንተ ምንድን ነው ማወቅ ያለብህ ነገር ምንድን ነው? አላህ ስብሓነሁ ወተዓላ የመጨረሻ ንግግር የሚሆነው አህለል ኪታቦችን ምን አላቸው?
قل يا أهل الكتاب لا تغلوا في دينكم غير الحق ولا تتبعوا أهواءكم قوم قد ضلوا من قبل وأضلوا كثيرا وضلوا عن سواء السبيل يا أهل الكتاب لا تغلوا في دينكم يا لاتشو بديناتشو لاي دنبرات تلفون دنبرات تلف بدينا لاي الله سبحانه وتعالى يا لامت أو النقر بدينا لا تمتع بهايمانو تلا تمتع الله ያስቀመጠ ለህም ብቻ ተጠቀም ያለ حق አትሂድ ያለ አግባብ አትራመድ ولا تتبعوا اهواء قوم የሰዎችን ስሜት አትከተል ሰዎች በጠሩህ ቁጥር ሰዎች ወደ መጥፎ ነገር በጠሩህ ቁጥር ወደ ስሜታቸው በጠሩህ ቁጥር አትከተል ማዳ قال ربنا መላእክቶች እኮ ጅብሪል አለይሂ ሰላም ወህይ ሲወርድበት ደንግጠው ከወደቁ በኋላ ለክ ሲነቁ ምንድነው ማዳ قال ربنا አብለ ይጠይቁታል ጌታችን ምን አለ አምላካችን ምን አለ قال الحق وهو العلي العظيم قال الحق الله ጌታችን حق ነው የተናገረው አንተም እኮ መጠየቅ አለብክ ማዳ قال ربنا على هذا العمل ماذا قال ربنا على هذا القول ماذا قال ربنا على هذا الفعل ماذا قال رسول الله ماذا قال رسول الله ماذا قال حديث رسول الله لم تنو الذي ما ترى يا انت يا نبي عليه الصلاه والسلام وديتا مكلجا يا نبيون عليه الصلاه والسلام منكد ستكتر يا الله سبحانه وتعالى منكد ستكتر يا اسكال هو ندرس انت نبيون ودالو بتل انكون كنتو ابا بالك كما لتوج ليلا بلال زارم نجم كل جزم توحيد طريق النجاة دار السعادتين بهولتو ما غير يمتدنبت نجا يمتوطابت منجد توحيد شركن اولك ستتن توحيدن ستاسجبا بجانا توحيدنا شرك عند لا يقمطو كفرنا شرك عند لا يقمطو الله مودادنا كافروچ مودد عند لا يقمطو ነብዩ መውደድና የነብዩን ጥራቶች መውደድ አንድ ላይ ይቀመጣሉ ያንተ መመዘኛ ከየት ነው ነብዩን ወደዳል አይደለም የነብዩን ጥራቶች ጥላቸው አላህን ወደዳል አይደለም ያላህን ጥራቶች ጥላቸው አላህን ወደዳል አይደለም ቁርአንን ወደድ አላህን ወደዳል አይደለም ሰው ሰራሽ ህግን አውግዝ ጥላ ፖለቲካን ጥላ ዘረኝነትን ጥላ አላህን ወደዳል አይደለም አላህ የከለከለህን ነገር ተከለከለ الله انت ودال عدلم الله يعززه انسرع يا قال هنا انت الله الله نودال مالك وشت كذب نو اوق يا نبي وديتا من لكاو نبيون بمكتل ان كنتم تحبون الله فاتبعوني على ذا بمسفن بمچفر بمانغوراغور يا نبي وديتا يغلطال الله اتمن እነዚህ እኮ ስለ ነብዩ እናወራለን ምን ሰው ተክላላ ዘረኞች ናቸው ተክላላ ስለ ዘራቸው የሚያስቡ እኮ ናቸው ነብዩ አለይሂ ሰላሁ ሰላም አንድ ቀን ስለ ዘራቸው አስቡ ያቁ እነዚህ እኮ ነብዩ እንወዳለን ምን ሰዎችና የሚዘፍሩ ሰዎች እኮ የሚያንጎራጉሩ ሰዎች እኮ ሽርክ የሚሰሩ ሰዎች ናቸው የሽርክ ሰዎች የቢዳ ሰዎች ናቸው ነብዩ አለይሂ ሰላሁ ሰላም ግን አንድ ቀን ሽርክና ቢዳ አንሰርተው ያቁ እንዴት ነው ታዲያ ነብዩ ወዳጅ ወጥቷል ወቅ የነብዩ ወዳጅ ስትሆን ነብዩ የጠሉትን ትጠራ ملكته ينو يا نبي وداي ستون يا نبيون اللباب استنفسالك يا نبي وداي ستون نبي عليه الصلاه والسلام يطلوتن نجر غنا ستايو تطروالك شرك الله لا يتتامز الله سينكا شرك سيسرى نبي عليه الصلاه والسلام سونتاچو يقاير نبر لك شرك ميسرى سو ستاي لك الله لا يميامس سو ستاي انتم اندام بسا سونت يق ለምን የነብዩ ባህሪ ነው ይሄ ነው የነብዩ ውዴታ መገለጫ ከየ ነው ሽርክ ሲሰራ የምትለሳለስ ከሆነ ከዛም ለካተ ነብዩ አለይሂ ሰላቱ ወሰለም ሽርክ ሲሰራ አይተው ዝም ብሎ ያለፉበት ነገር የለም የመጨረሻ ንግግሬ ሰሃቦች ምን አሏቸው ያ ረሱላህ አላቸው ወደ ሁነይን ይሄድ ይጅአልና ኢላሃን ከማለሁ ማሊህ አሏቸው
قالوا الله أكبر الله أكبر الله أكبر لقد قلتم كما قالت بنو إسرائيل لموسى واجو. نبي عليه الصلاة والسلام تكأيروا عملاك أدرك للنسو عملاك اندال لاتشو عندي دي انت تايق اللاتشو عندي دي انت لاتشو النام تيتنا قراتشو تي موسى هزو وچنك قرنيتنا قراتشو غلظ وشدد وغلظ وتغير وجهه رسول الله صلى الله عليه وسلم الذين قالوا اجعل لنا ذات انوات كما له ذات انوات زاري لا يغني انتنا اني فيتاچن ميقايرو ينينا يانتا كبر سينكان ينينا يانتا كبر سينكا ينينا انت فيت يتغيرال يا استاذاچن كبر سينكا ينينا انت فيت يتغيرال او سميتن ስሜትህን የሚያንቀሳቅሰው ነገር ስትሰማ ስሜትህን ስላልዳሰሰው ፊትህ ይቀየራል። የአላህ መብት ሲነካ ግን የነብዩ መብት ሲነካ ግን ተው أعظم الذنوب كشرك بلا يلم أعظم الذنوب የወንጀል ሁሉ አስቀያሚ ወንጀል የአመት ሁሉ አመት والله الزنا يسرى سو ይሻላል ሽርክ ከሚሰራ والله زموت مي سرا سو يشال والله خمر مي تطا سو يشال والله سو يقدر سو يشال شرك كمي سرا سو اعظم الذنوب تنق وانجل بلا ما له شرك نو الله لما غارات نو يهنن ما يقاوم مهابر سب لا يتقمطن يهنن اند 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 غابي اند صوف اند قميص لبسوت يهنن يمهد مهابر سب است قچ بلن እኛ በጥቃቅን ነገር በዘረኝነት በቋንቋ በመናምን ተከፋፍለን እንኖራለን። اللهم ارينا الحق حقا وارزقنا اتباعه اللهم ارينا الباطل باطلا وارزقنا اجتنابه وصلى الله على نبينا محمد وعلى اله وصحبه اجمعين شرب ما درك يتبابراچو يادامطاچو الله سبحانه وتعالى خير من داچو يستاچو الله سبحانه وتعالى درجاچو كف يادرگلاچو الله سبحانه وتعالى باسلام انورو باسلام يقدلاچو الله سبحانه وتعالى حقيقة الإسلام من لباتشو لي ياسبت اللاتشو الله إنان تنم إنينم هلاتشنم سباتون الله يستن سناتون الله يستن الله سبحانه وتعالى نجيم والقيامة كم يواردوت نجيم والقيامة زك تبلو كم يواردوت إن دادرقن الله إننا منوال هذا والله أعلم.